ከጠርዙ ወጣ። አብሲቷን ሶታል። አረ ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ሰላማችሁ ያብዛልኝ። ያብስራ ነኝ። ለቻናል አዲስ ከሆናችሁ ሼር እና ላይክ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። መጪው አዲስ ዓመት ነው፣ እንኳን አደረሳችሁ። ዛሬ ጳጉሜ 2 ነው። አዲሱ ዓመት ሊገባ 2-3 ቀናቶች ብቻ ነው የቀረው ማለት ነው። እንኳን አደረሳችሁ። በዓሉ የሰላም የጤና የፍቅር የአንድነት የይቅርታ የመተሳሰብ የመቻቻል የተቸገረ የሚጠግብበት ያለ አግባብ የታሰረ የሚፈታበት የታመመ የሚድንበት ጥሩ ዘር ዘርታችሁ ጥሩ ፍሬ የምታገኙበት የታመማችሁ ሰዎች የምድኑበት ከምንም በላይ እስረኛ የሚፈታበት ኢትዮጵያ ሀገራችንን ሰላም የሚሆንበት እኛም ደግሞ እርስ በራሳችን የምንዋደድበት የምንተዛዘንበት ያጣ የምንጠይቅበት የታሰረ የምንጠይቅበት ጥሩ ዘርዘርተን ጥሩ ፍሬ የምናገኝበት ዘመን ያደርግልን ያልኩኝ በድጋሚ እንኳን አደረሳችሁ ማለት እፈልጋለሁኝ። 2014 ለእኔ በጣም ጥሩ ዓመት ነበረ። በእውነት ራሴን ያገኘሁበት፣ የሰው ልጅ ከምንም በላይ ራሱን ሲያገኝ ደስ ይላል። ራሴን ያገኘሁበት፣ ሰርቼ የላቤን ያገኘሁበት፣ ትንሽዬ ዘር ዘርቼ ትልቅ ፍሬ ያጨድኩበት ዓመት ነበረ። አመሰግነዋለሁኝ 2014ን ማለት ነው። 2015 ደግሞ ለእኔ ከዛም በላይ እንደሚሆንልኝ እግዚአብሔር አምላክ ጤናዬን ሰጥቶኝ ሰላሜን ሰጥቶኝ ቤተሰቦቼን ጠብቆልኝ ከዛም በላይ የማገኝበት ዓመት እንደሆነ አልጠራጠርም። እግዚአብሔር አምላክ ብቻ ይርዳን ሁላችንም ማለት ነው። ሁላችሁም ያሰባችሁበት ይሳካ እላለሁኝ። የዛሬ ቪዲዮ ትላንትና ሮዚ ዩቱብ እና ረሙ የሰሩት ወይም የጋገሩት እንጀራ ከነምጣዱ ተደፍቶ አይተን በጣም ነው እኮ ሴትነት የጠፋው እንዴ! እናንተ የዚህ ትውልድ የዚህ ዘመን ትውልድ እንጀራ መጋገር እንዴት ያቅተዋል? ሮዚ እንዴት እስካሁን ድረስ እንጀራ መጋገር አልለመድሽም? ረሙ እኮ ነው የበለጣት። አይታችሁታል? ረሙ ጋር ነው የተለቀቀው ቪዲዮን ማለት ነው። በእውነት እሱ ምጣዱን አስሶ በጣም የሚገርም አዟዟር። መጀመሪያው ድፎ ቢሆንም እንጀራው የወጣው እንጀራ እንጀራ ሳይሆን ድፎ ነው። ግን ቢሆንም ደግሞ ከሮዚ 10 እጥፍ እሱ ነበረ የሚሻለው። እና እንዴ ሮዚዬ፣ እስካሁን ድረስ እንጀራ መጋገር እንዴት አልቻልሽበትም? እንዴት አልለመጥሽም? ለምን ሴቶች ረተው ሙያ ልመዱ። አሁን ላይ በተለይ በጣም ወንዶች እየበለጡን ይገኛል ሙያ ላይ ማለት ነው። አንዳንድ ወንዶች በጣም ጎበዝ ፋስት ወንዶች አሉ፣ እንጀራ ሲጋግሩ፣ በወጥ ሲሰሩ፣ ቤታቸው ሲያጸዱ። በተለይ አንዳንዶቹ ወንዶች ሴትን የሚያስንቁ ወንዶች አሉ። ቤት ጽዳት፣ እኔ ቤት ጽዳት በጣም ነው የምወደው በእውነት፣ ለምን አላቅም። ቤት ሲጸዳ በጣም ወዳለሁኝ። ሴት ልጅ ራሷን እንደምትጠብቀው ቤቷንም ስጠብቅ በጣም ደስ ይለኛል። እና አንዳንድ ወንዶች እንደዛ አይነት ወንዶች አሉ። እና ሴቶች ሙያ ተማሩ እንዴ! እኔ እንጀራ መጋገር የለመድኩት እኮ ትንሽ የልጅ ሆኜ ነው በእውነት። እንደውም እኛ አካባቢ ላይ ብዙም እንጀራ አይጋገርም። እንደዚህ ዓመት በዓል ሲመጣ ወይም ደግሞ ሰርግ የሆነ ነገር ምናምን ሲኖር አሁን ትንሽ ይሻላል ከድሮ። ድሮ ላይ ግን በብዛት እንጀራ አይጋገርም ነበረ። ቆጮ ነበረ። ቆጮ በልቼ ነው ያደግኩት በዚህ አጋጣሚ። እና ቆጮ ነበረ በብዛት የሚጋገረው። ቆጮ እንዴት እንደሚጋገር እንዴት በቃ ሁሉም ነገር አውቃለሁኝ በዚህ አጋጣሚ፣ ስለ ቆጮ ስለ ምናምን ማለት ነው። እና አውቃለሁኝ፣ እንጀራም እንደዛው አውቃለሁኝ፣ አስታውሳለሁኝ። እናቴ ትንሽ ልጅ ሆኜ ይሄ እንጎቻ የሚባል እንጀራ አለ አይደለ፣ ለህፃናቶች ለልጆች የሚሰጥ እንደዛ እየጋገርኩኝ ነው የለመድኩት። ከእንጎቻ እንጀራ እያሰፋሁኝ እንዴት እንደሚሰፋ እናቴ እጄን ይዛ ነበረ ያስተማረችኝ። የዚህ ዘመን ልጆች ሙያውን አትፈልጉትም ወይስ ቤተሰባችሁ የቤት ስራ ላይ ብዙም እንድትሰሩ አይፈልግም? እኔ አልገባኝም። እንዴ እኛ ቤት እኮ ትንሽ ልጆች ሆነን ነው እናቴን የምትሰራውን ስራ እንድንሰራ የምትፈልገው፣ ሁሉም ነገር ስታሳየን የነበረው ማለት ነው። ነገ ሳገባኝ ማን መጥቶ ሊሰራልኝ ነው? በእርግጥ ብር ያለው በሰማይ መንገድ አለው ይባላል። ሰራተኛ ቀጥሬ አትሰራልኝም እንዴ የሚባለው አማርኛ ሊኖር ይችላል። እና ግን አይደለም እንዴ። አንድ ቀን ሰራተኛዋ ብትሄድስ ልጆቼ በረሃብ ሊሞቱ ነው? እንጀራ መጋገር ካልቻልኩኝ ማስፋት ካልቻልኩኝ፣ ወይስ ባሌ ገብቶ እኔ ያለሁኝ ማርቤት እንጀራ ሊጋግር ነው?
አልገባኝም። የዚህ ዘመን ሴቶች በጣም ያበዛችሁት ነው፣ ወንዶች እየበለጡን ነው፣ በወንዶች እየተቀደማችሁ ነው እንዴ? አሁን እኮ ሰርች ብታደርጉ እንጀራ እንዴት እንደሚጋገር፣ እንዴት እንደሚቦካ፣ አብሲት እንዴት እንደሚጣል ብዙ ነገር ሶሻል ሚዲያ ላይ መጠቀም እንችላለን። እንትን ሚዲያ ለበጎ ነገር እና ለጥሩ ነገር ከተጠቀም ነው። በእውነት አሁን ላይ ሶሻል ሚዲያ ላይ ወጥ እንዴት እንደሚሰራ፣ አልጋ እንዴት እንደሚነጠፍ፣ እቃ እንዴት እንደሚታጠብ፣ ቤት እንዴት እንደሚጸዳ በጣም ብዙ ነገር ሰርች ብናደርግ እናገኛለን። እና ሰርች አድርጉ ቤተሰብ፣ ያላስተማራችሁ ሰዎች ካላችሁ ሰርች አድርጋችሁ ሙያ ልመዱ። እንዴ ሴት ልጅ የላይ ውበቷ ብቻ እኮ ተኳኩላ ፀጉር ዊግ ሰክታ መውጣቱ እኮ ትርጉም የለውም። ቤቷም ስታጸዳ ነው፣ በዛው ልክ ማለት ነው። እንዴ ጥሩ ልብስ ለብሰሽ ስትወጪ እንደሚያምርብሽ እኮ ቤትሽም እኮ ባለሽ ነገር ስታሰማምሪው ያምራል፣ እንዳንቺው ማለት ነው። ቤትና ለሴት ልጅ አንድ ናቸው። ቤትም ስናጸዳው ያለውን ነገር ስናስተካክል ነው የሚያምረው። ሴት ልጅም እንደዛው ራሷ ስትጠብቅ ታምራለች። እና ባጭሩ ምን አረከማችሁ? ትላንትና የሮዚ እንጀራ ተፈቅፍቆ በስንት መከራ ነው ከምጣድ የወጣው ማለት ነው። የእረሙ ደግሞ በስነ ስርዓት ጎትቶ አውጥቶታል። እና ሮዚ ተበልተሻል፣ እረሙ በልጧታል። እረሙ በጣም ጎበዝ አንበሳ ነህ። እሱ እናት ቤት ነበር እንጀራው ሲጋገር የነበረው። እንደውም ምጣድሽን አምነሽ ራሱ ለእነሱ መስጠትሽ ጎበዝ ነሽ አንቺ፣ የረሙ እናት ማለት ነው። እኔ ብሆን ለሮዚ አምኜ ምጣዴን አልሰጣትም። እንዴ እብዶ ልትሰብረው። ሮዚ በዚህ አጋጣሚ በጣም ነው የምወዳት፣ እብደቷን ወድላታለሁኝ፣ ሳቋ ምናምን ደስ ይለኛል። እና ሮዚ ግን ትንሽ ደግሞ ረጋ ሰከን ብዬ እስኪ አንዳንዴ እንዴ ሮሙ አሁን ወደፊት ባልሽ እንደሚሆን አልጠራጠርም። እሱ እናት ቤት ሄደሽ እንደዚህ አንዱም ይሄ ማሰሻ ጎመን ዘር አይደል የሚታሰስበት፣ እሷ ግን ጥቁር አዝሙድ፣ ጨው ምናምን ብላ ግራ ገብቷት ሁላ ነበረ። አንቺ ኬት መጥቶ ኬት ወዴት? ተይ እንጂ ሮዚ፣ የሰከን በይ፣ የረጋ በይ፣ ሙያ ምናምን ተማሪ። እና ብዙ ሴቶች አሉ በዚህ አጋጣሚ መልክ ይስጠኝ እንጂ ሙያ እኮ ጎረቤት የሚሉ ማለት ነው። እሱን አልደግፈውም እኔ እንዴ መልክ ሰጠሽ እና መልክሽን ያጥቤ አልጠጣው ምን ይሰራልኝ? ያለ እኔ መልክ እግዚአብሔር የፈጠረው ሁሉም መልካም ነው፣ ሁሉም ቆንጆ ነው። እግዚአብሔር አምላክ ያመጣው ወደዚች ምድር ሁሉም ሰው ለራሱ ቆንጆ ነው። እና መልክ ብቻ ምግብ አይሆንም፣ መልክ ብቻ ህይወት አይሆንም ማለት እፈልጋለሁኝ። እና መልክ ይስጠኝ እንጂ ባሌ ሰርቶ አያበላኝም የምትሉ ደግሞ ሞልቃቃ ሴቶች አላችሁ። አሁን ደግሞ የመጣችሁ ከየት አመጣችሁት ይህን አማርኛ? አንዳንዴ ስለ ትዳር በእውነት ፓስተር ቸሬ የሚናገራቸው ቃላቶች በጣም ነው የምወድለት። እና ሙልቅቅ ምቲ ሴት ምናምን የሚለው ነገሩን ወድለት አለውኝ ፓስተር ቸሬ። እና ሙልቅቅ ማለት ከየት አመጣችሁት? ለምንድን ነው ባልሽ ሰርቶ የሚያበላሽ? አንቺ ሰርተሽ አታበዩም እንዴ? ባልሽ ሰርቶ ከውጭ ገንዘብ አምጥቶ ከሰጠሽ አይበቃውም? አረ ተው አታብዙት፣ አረ ተው አታሰድቡን፣ ተው ሴቶች ተው። አንዳንድ ሴቶች ሁሉም ሴቶች አይደላችሁም። አንዳንድማ በጣም ጠንካራ ወንድ ልጅን የምታስንቁ ሴቶች አላችሁ፣ አንበሳ የሆናችሁ ሴቶች። በእውነት እኔ ሴት ልጅ ግን ጎንበስ ቀና ብላ ስትሰራ እንዴት እንደምወዳት ብታዩ። እንደዚህ አይነት ሴቶች አሉ በእርግጥ ማለት ነው። እና የሮዚና የሮሙ እንጀራ ትላንትና ተፈቅፍቆም ቢሆን ተበልተዋል፣ እነሱ ራሳቸው በልተውታል። እና ሮሙ አንበሳ ነህ፣ ድፎ ቢሆንም እንጀራ ማለት ነው። ስለዚህ እባካችሁ ሴቶች ሙያ ተማሩ። መልክ ምንም አይሰራም። እና ሮዚ እንግዲህ እረሙ ሊያገባት ነው የሚባል ወሬ አለ። እንደ ዳኒና እንደ ጽጌ እንዳይሆን የእናንተን ፍቅር። አሁን ዳኒና ጽጌ እኔ ባልና ሚስቶች ነበሩ በእውነት የሚመስሉኝ በፊት ማለት ነው። ስለ እነሱ ብዙ እኮ ሚስጥር ምናምን የሰማ ነው፣ ባሏ እንዳልሆነ ጓደኛዋም እንዳልሆነ የሰማ ነው። ዲጄ ሊን አፍቅር ያለሁኝ ብሎ ከወጣ በኋላ ነው ዳኒ ማለት ነው። እና እኔ ግን ባልና ሚስቶች ይመስሉኝ ነበር። በጣም ነበረ ደስ የሚሉኝ፣ በጣም ነበረ በእውነት የምቀናባቸው። ፍቅራቸው ታድለው ሶሻል ሚዲያ ላይ አብረው እየሰሩ ብዙ ነገራቸው ደስ ይለኝ ነበረ። እና አሁን መጨረሻ ላይ ደግሞ ጓደኛዬ አይደለም የስራ ባልደረባዬ ነው ብላ ስትናገር ው ነው ያልኩት። እና እነሱ በጣም ነበር የሚያስቀኑኝ። ሮሙና ሮዚም ደግሞ ወደፊት ተጋብታችሁ እንደምናያችሁ አንጠራጠርም። እንግዲህ የሆነ ሆኖ በፍቅር ዓለም ያላችሁ ሰዎች ፍቅራችሁ ያብዛላችሁ። መጪው አዲስ ዓመት ነው። በአዲሱ ዓመት አዲስ ነገር ይሁንላችሁ ማለት ፈልጋለሁኝ። ውድና የተከበራችሁ የቻናል ቤተሰቦች እንኳን አደረሳችሁ በድጋሚ። በዓል እናንተ ጋር ምን ይመስላል? እኔ ጋር በጣም አሪፍ ነው፣ እግዚአብሔር ይመስገን።
ሁሉም ነገር አሪፍ ነው፣ እግዚአብሔር ይመስገን። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላሙን ሁሉ ይጠማችሁ ያልኩኝ ቻው።